ሰላም ጋይስ እንዴት ናችሁ? በዛሬ ቪዲዮ ላይ ይዤላችሁ የመጣሁት ከዚህ በፊት ቪዲዮ ሰርች ነበር ግን እየሰራ አልነበረ። ሜታስፕሎይት እንዴት አክሰስ ሜታስፕሎይትን በተርማክስ ላይ ወይም በስልካችን ላይ ኢንስቶል እንደምናደርግ ነው። በመጀመሪያ የሚያስፈልገን ምንድነው ተርማክስ የሚባለው አፕሊኬሽን ነው። እሱን ቴሌግራም ላይ ወይም እናንተ ማውረድ ከፈለጋችሁ ከክሮም ላይ ማውረድ ትችላላችሁ፣ ግን ቴሌግራም ላይ አስቀምጥላችኋለሁ ሊንኩን እና ራሱ አፕሊኬሽኑን ቴሌግራም ላይ አስቀምጥላችኋለሁ። ቴሌግራሙ ሃከር ሚ ነው። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። በመጀመሪያ ምን እናደርጋለን? ተርማክሳችንን እንከፍተዋለን። ተርማክሳችንን ከከፈትን በኋላ እኔ አሁን ኢንስቶል ያደረኩት ገና አዲስ አበባ ነው። ስለዚህ መጀመሪያ ማድረግ ያለብን ነገሮች እናደርጋለን። ሴታፕ ማድረግ ያለብን ነገሮች እናስተካክላለን። እናንተ ኦልሬዲ ኢንስቶል አድርጋችሁት ከነበረ እሱ ላይ መጠቀም ትችላላችሁ። እኔ አሁን እዚህ ጋር የምጠቀማቸው አዲስ ለሆኑ ተርማክስ ላወረዱ ሰዎች ነው። ተርማክስ -setup-storage ብለን ስቶሬጃችንን ሴታፕ እናደርገዋለን ማለት ነው። ተርማክስ ስቶሬጃችንን እንዲጠቀም አለው እናደርገዋለን ማለት ነው። እዚህ ጋር አለው የሚል ይመጣልናል። አለው እንለዋለን። ከዛ በኋላ ኤልኤስ ብለን ስናይ እዚህ ጋር ስቶሬጅ የሚል ፋይል ይከፍትልናል ማለት ነው። ይሄ ስቶሬጁ እዛ የስልካችንን ስቶሬጅ አክሰስ ማድረጉን ነው የሚያሳየን ማለት ነው። በመቀጠል እናደርጋለን ፋይሉ የምናወርደው wget ስለሆነ pkg install wget ብለን wgetን ኢንስቶል እናደርጋለን። ግን መቅደም የነበረብን ነገር ነበረ። pkg አፕዴት ወይም አፕግሬድ ማድረግ ነበረብን። አሁን ይሄ ሴታፕ ፕሮሲጀር ስለም በኋላ እናደርገዋለን ማለት ነው። yes እንባለን y ይህን wget አውርዶ ከጨረሰ በኋላ pkg update end ሁለት ኤንድ ከዛ pkg upgrade እንለዋለን ማለት ነው። ይህንን አንዳንድ ቱሎችን ኢንስቶል ስናደርግ ሁሌ አፕዴት እና አፕግሬድ ማድረግ አለብን። አፕግሬድ ባናደርግም አፕዴት ማድረግ አለብን ማለት ነው። y እንለዋለን yes የሚቆየው እንደ ኢንተርኔት ስፒዳችሁ ነው። ዋይ እንላለን የስ ማለት ነው። እንዳለ የሚመጡልንን ዋይ እያለ የስ እያለ እናሳልፋለን ማለት ነው። አሁንም ዋይ እንለዋለን። አሁን ይሄ ምንድነው የምንለው በራሱ ሊያስተካክልልን ነው። ስለዚህ ዋይ እንለዋለን። አሁን እንደዛው የመጨረሻ መሰለኝ የመጨረሻ ነው። ስለዚህ እየጨረሰ ነው። አሁን አፕዴት አድርጎ አፕዴት እና አፕግሬድ አድርጎ ከጨረሰ በኋላ ቅድም wgetን አውርደን ነበር አይደለ? አሁን እሱን wgetን ተጠቅመን ሜታስፕሎይትን ከጊትሃብ ላይ እናወርዳለን ማለት ነው። የጊትሃብ ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ኮማንዶቹን ዲስክሪፕሽን ላይ አስቀምጥላችኋለሁ፣ ሙሉ ኮማንዶቹን ማለት ነው የተጠቀምኳቸው እዚህ ቪዲዮ ላይ። እዚህ ጋር wget ብለን የmetasploit.sh ፋይሉን ሊንክ እንጽፈዋለን ማለት ነው ከጊትሃብ ላይ። እናንተ ቀጥታ ይህንን የጻፍኩላችሁን ዲስክሪፕሽን ላይ ያለውን ሊንክ ኮፒ አድርጋችሁ ፔስት አድርጋችሁ መጠቀም ትችላላችሁ። ከፈለጋችሁም እንደዚህ መጻፍ ትችላላችሁ ማለት ነው። termux/row/master/metasploit.sh ይሄ .sh ፋይሉ ነው የሚያወርድልን። እዚህ ጋር እንደምታዩት ሙሉ ሊንኩ ይሄንን ይመስላል፣ አንድ መስመር ማለት ነው። ዙም አውት ሳደርገው ደብል አደረገ ለምን ብዬ ኢንተር ነካዋለሁ። እናንተ እንደጻፋችሁ ኢንተር መንካት ብቻ ነው፣ እንደዚህ ማድረግ አይጠበቅባችሁ።
እዚህ ጋር እንደምታዩት 4.4 ሜጋባይት ፋይል አወርዷል። 4.4 ሜጋባይት እሷን ፋይሏን አሁን ls ብለን እናየዋለን ማለት ነው። እዚህ ጋር metasploit.sh የሚላል ይሄ ባሽ ስክሪፕት ነው። ባሽ ስክሪፕት ደግሞ ረን ላይ ነው የምናደርገው .// ተጠቅመን ይሄ አሁን ኤክስኪዩተብል አልሆነ chmod ብለን +x ብለን ኤክስኪዩተብል እናደርገዋለን ማለት ነው። +x metasploit.sh ከዛ ሄድ ኤንተር ከዛውን ls ብለን ስናየው እዚህ ጋር አረንጓዴ ሆኗል፣ ከለሩ ቀይሯል። ይሄ ኤክስኪዩተብል ሆኗል ማለት ነው። .// እናደርግና metasploit.sh አሁን ይሄ ምንድነው ሜታስፕሎይትን ዳውንሎድ ያደርግልናል ማለት ነው። እዚህ ጋር እንደምታዩት ጀምሯል። ይሄ ከ20 እስከ 30 ደቂቃ ይፈጃል። እኔ እዚህ ጋር አፍጥኛ የማሳያችኋለሁ። ሌላ ምንም የምታደርጉት ነገር የለም። ዋይ ኦር የስ የሚል ጥያቄ ካመጣላችሁ ዝም ብላችሁ የስ ማለት ብቻ ነው። በራሱ ያስተካክለዋል። እዚህ አካባቢ እየጨረሰ ነው መሰለኝ። በእንደዛ አፕዴት እያለ ነው። ኢንስቶሌሽን ኮምፕሊትድ ብለናል እና እዚህ ጋር ላንች ሜታስፕሎይት by executing msfconsole ካሊ ላይ የምንጠቀመው msfconsole ነው ሜታስፕሎይትን ኤክሲኪዩት ለማድረግ msfconsole ብለን ሜታስፕሎይታችንን ማስጀመር እንችላለን።
So starting the metasploit.sh ማለት ነው። so ይጀምራል ማለት ነው እየሰራ ነው። so እዚህ ጋር እንደምታዩት ሜታስፕሎይት ከፍቷል ማለት ነው። እዚህ ጋር ኦኬ ዙም አውት አድርጌ ታያችሁ። እዚህ ጋር እንደምታዩት ሜታስፕሎይት ሎጎ ምናምን አለ። እዚህ ጋር 2000 ምናምን ኤክስፕሎይቶች 940 ምናምን ፔይሎድ 9 ኤቬዥን ምናምን አሉ። ሶ እዚህ ጋር ሰርች ብለን የምናውቀውን ሜተርፕሪተር አንድሮይድ ሜተርፕሪተር ፔይሎዱ ሰርች እናደርግና ዝርዝሮቹ እናያለን ማለት ነው። አሁን እዚህ ጋር ፔይሎዶቹ ነው ፕሪቪው የሚሰጠኝ ማለት ነው። ኦኬ በዚህ ሰርች ባረኩት ማች የሚያደርጉት እንዳለ እነዚህ ናቸው፣ ፔይሎድ ናቸው። አንድሮይድ ሜተርፕሪተር ሪቨርስ ኤችቲቲፒ አለ። እኛ ግን ሪቨርስ ቲሲፒ ነው የምንጠቀመው የነበረው እስከዛሬ። ኤችቲቲፒ አለ፣ ኤችቲቲፒኤስ አለ፣ ቲሲፒም አለ። ኦኬ ሌላ ምን አለ? ያ ደሴም ናቸው። ሶ እኛ ዩዝ ብለን ዩዝ ኤክስፕሎይት መልቲ ሃንድለር እንለዋለን ማለት ነው። multi/handler so hit enter oh exploit / use exploit / multi/handler ማለት ነው። so hey መልቲ ሃንድለር ኤክስፕሎይት ተጠቀሙ እያልን ያለ ነው። እዚህ ጋር እንደዚህ ከመጣልን በኋላ ሴት ፔይሎድ እንለዋለን። ፔይሎዳችንን ሴት ካደረግን በኋላ ያው በኤምኤስኤቭንም ፔይሎድ እየሰራ እንትን ማድረግ እንችላለን። በዚህ አንድ ቪዲዮ ሰርቼ ያበረክላችኋለሁ። ፔይሎድ ሰርተን ምናምን ባክዶር ጌን እንደምናደርግ ሪቨርስ ሜተርፕሪተር እንዴት ጌን እንደምናደርግ አሳያችኋለሁ። ከዚህ በፊት በሜታስፕሎይት የሰራኋቸውን ቪዲዮ አይታችሁ ከሆነ እነሱን በስልካችን መስራት እንችላለን ነው አሁን እያልኳችሁ ያለው። እዚህ ጋር ሪቨርስ ቲሲፒ ብለን እቺን ስላሽ እናጥፋትና ኤንተር እንነካለን። ከዛ ያው እዚህ ጋር እንደምናየው ሴት አድርገናል። ኦፕሽን እንለውና ኦፕሽናችንን ስናይ እዚህ ጋር ሴትአፕ ማድረግ የቀረን ኤልሆስት ብቻ ነው። ኤልሆስት ደግሞ የማሽናችንን አይፒ አድሬስ ነው ሴትአፕ የምናደርገው። ይሄንን ይመስላል ሜታስፕሎይት ኢንስቶል ያደረግንበት መንገድ። በቀጣይ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየት ካላችሁ ኮሜንት ላይ አሳውቁኝ። ሰብስክራይብ ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ፒስ፣ ይመቻችሁ። ቻው።